ሰላም ሰላም እንደምንላችኋል ውድ ተመልካቾቼ፣ ዛሬ እንደተለመደው በሌላ ቪዲዮ መጥቻለሁኝ። ዛሬ ማሳያችሁ ደግሞ በጣም ቀላልና ጣፋጭ የሆነው ስፔሻል ፉል ነው ማሳያችሁ። ፈጣን ቁርስ ማለት ነው። ወደ አሰራሩ ከመግባት በፊት ለፉል ለመስራት የሚያስፈልጉን ግብአቶችን በመዘርዘር ጀምራለሁ። በመጀመሪያ ያው ፉል ያስፈልገናል። እኔ የምጠቀመው ይሄንን ፉል ነው። ነጩም አለ ወይም ደግሞ ቀቅለን የምጠቀመው የባቄላ ፍሬ አለ። እሱን እንደ ምርጫችሁ ነው። በመቀጠል ያው ቲማቲም፣ ሽንኩርት፣ ኦሊቭ ኦይል፣ ቃሪያ፣ ጨው እንዲሁም እንቁላል እጠቀማለሁ። ለሳይድ ያው ሳወር ክሬም እርጎ ወይም አይ መጠቀም ትችላላችሁ። እኔ ሳወር ክሬም ስላለኝ እሱ ነው የምጠቀመው። አሁን ወደ አሰራሩ እንገባለን ማለት ነው። ያው በመጀመሪያ ዘይቴን አግየዋለሁ። እዚህ ጋር ሽንኩርት ጨምራለሁ ማለት ነው። አንድ ራስ ሽንኩርት የተጠቀምኩት ሽንኩርቱን ቀስ አድርገን እንጠብሰዋለን ማለት ነው። ቲማቲም ከመጨመራችን በፊት ይሄንን እንጠብሰዋለን። አንድ 2 ደቂቃ። ተመልካቾቹ ያው ሽንኩርቱ እንደምትመለከቱት በዚህ መልኩ ጠብሻለሁ። በመቀጠል ቲማቲም እንጨምራለን ማለት ነው። ቲማቲሙን እንደዚሁ ትንሽ እናቅላለዋለን ለአንድ 2 ደቂቃ። ቲማቲሜን ያው በዚህ መልኩ አቅላልቻለሁ። ቆንጆ ነው ተቆላልቷል። አንድ 2 ደቂቃ። በመቀጠል ፉሉን ነው የምጨምረው። ያው እኔ እስከ ውሃው ነው የምጠቀመው፣ አላጠለውም። ያው ትንሽ መረቅ ነው ደስ ስለሚለኝ ነው። እናንተ እንደ ፍላጎታችሁ ማጥለል ትችላላችሁ። ያው እንደዚህ ማረጋለሁ ማለት ነው። ለስለስ ብሎ መረቅ ያለው ሲበላ ሞር ይጣፍጠኛል። እናንተ እንደ ምርጫችሁ አጥላችሁ መጠቀም ትችላላችሁ ማለት ነው። ይሄንን አንድ 5 ደቂቃ ከድኛን ተከትኳለሁ። ተመልካቾቼ ያው እንደምትመለከቱት ፉሉ እንደዚህ ተንተክትኳል። አንድ 5 ደቂቃ ማለት ነው። ያው ውሃው መጠጥ አድርጎታል። ባቄላው እንትን እንዲል አሁን በስለበሰለ ለመፍጨት ስለሚመች እንደዚሁ በማማሰያችን ጫን ጫን እያደረግን እንፈጨዋለን ማለት ነው። በመቀጠል አንድ ሻይ ማንኪያ የሚሆን ጨው አረጋለሁ። በቃ አሁን ፉላችን ደረሰ ማለት ነው። በትንሽ ደቂቃ ውስጥ ፈጣን ነው። ያው ቆንጆ ሆኖ ተንተክትኳል፣ በስሏል ማለት ነው። አሁን እንቁላሌን ጠብሼ ወደ ሳህን ከለብጠዋለሁ ማለት ነው።
ተመልካቾቼ ያው እንደምትመለከቱት ስፔሻል ፉሌ እንግዲህ በዚህ መልኩ ቆንጆ ሆኖ አልቋል። በጣም ነው ደስ የሚለው ሲታይ፣ በጣም ይጣፍጣል። እርግጠኛ ነኝ ሰርታችሁ ሞክሩት፣ ትወዱታላችሁ። ያው እንግዲህ ቁርስ እንደመሆኑ መጠን ፉላችንን በጁስ ወይም በሻይ አድርገን እናጣጥማለን ማለት ነው። እንግዲህ ፉሌ ላይ ከላይ ትንሽ ኦሊቭ ኦይል አረጋለሁ። የዛሬ ቪዲዮ ይሄንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። አመሰግናለሁ። ባይ ባይ። ለቪዲዮ እንግዲህ ለቻናል አዲስ የሆናችሁ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። አመሰግናለሁ።